ውብዬ እመጣለሁ ይለኛል። በልልኝ የእኔ ጌታ በሞቴ በልልኝ፣ እሱም በልልኝ ይላለው ሁሌ። አዎ ትልልኝ፣ በመቤቴ በልልኝ። አንዴ ይለኛል ሲልልኝ ደስ ይለኛል። ይህም በልልኝ ይላለው። እኔ ደግሞ እንዴት ነው አንደኛ እሷ ልጅ ናት፣ አንተ ሽማግሌ ነህ፣ እዛ ላይ አካል ጉዳተኛ ነህ። እንደው በቃ ሁሌ እንደተቸገርኩ እንደሆንኩ ብላ ጎረቤትም አታስቸግርም፣ ወደ ወዲህም አትልም። ዘር መርቆ ነው ሰጠህ እንዴት ነው ምናምን ይላሉ። በቃ በስመ አብ እግዚአብሔር ይመስገን የትም አትልም ይላሉ። በቃ እሷም የትም ሄዳ እንዲያርጉልኝ እንዲያርጉልኝም አትልም። ፍቅር ሰጥቶኛል፣ በጣም ወዳለሁ እኔ። እኔ በቃ በፊት እንደዚህ አልነበረኝም። እንደዚህ ሲጠይቀኝ ራሱ በቃ በብዙ ነገር በቃ እስቲ ለማንኛውም ላግባና ላይ እንጂ ብዬ ነበር። ፍቅር ሰጥቶኛል፣ ይሄ ደስ ይለኛል። በጣም ወዳለሁ፣ በጣም ነው ወድሽ። ለወደፊትም እንደዚሁ አይነት ያስሹን አላማ ያስሹን አሰራር ምንም ሳትለውጭ በዚሁ እግዚአብሔር ልቦናሽን ሳለውጥ እንዳቆይሽ እመኝልሻለሁ። በጣም ወድሻለሁ፣ አፈቅርሻለሁ። በሰዎችማ ማዝነው በቃ ሁሌ በቃ ሰው ጠፍቶ ነው ወይ ጤነኛ አታ ነው ወይ ይሄን ያገባችው? ለእሷም ይላሉ ለእኔም ይላሉ። እንዴት አገኘሽ? እንዴት አገኘሃት? እንዴት ይሻለችም? የሚሉ አሉ። በቃ እንግዲህ እግዚአብሔር ልቧን አራርቶልኝ ይሆናል እያልኳቸው ትንላለ። ማማት ነው አብራ እየኖር በጣም ነው የምወደቅ። እኔ እዚህ ዓለም ላይ ስኖር የአንተ ምኖር ነው መስለኝ። በቃ የራሴ ምኖር አይመስለኝም። የአንተ ብቻ እዚህ ዓለም ላይ ስኖር የአንተ ብቻ ምኖር ነው፣ የአንተ ብቻ የተፈጠርኩ ነው መስለኝ። አመሰግናለሁ። እሺ፣ እኔ ወዳለሁ ከበግኔ በላይ ልቤ ጸንቷል በፍቅርሽ ጎኔ ከቆንጆ መሃል ጸዳለሽ ላይኔ ልዩ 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 ነሽ ለኔ ይህ አሁን 59 ዓመቴ ነው። እሷ ወደ 27 ዓመቷ ነው። እንግዲህ ቤታችን አቅም የፈቀደውን አህል እየኖርን ነው። ክብር ምስጋና ለእግዚአብሔር ይሁን። ከምንም በላይኛ ፍቅር አለን፣ መተሳሰብ አለን፣ መተዛዘን አለን። አንቺ ትብስ አንተ ትብስ ተባብለን የምንኖር ሰዎች ነን። እግዚአብሔር ይመስገን እሷ ሽማግሌ ነው አካል ጉዳተኛ ነው ብላም አልናቀችኝም። በሽምግልናዬም በአካል ጉዳተኝነትም አምና ተቀብላ አብረን እየኖርን ያለ ነው። እግዚአብሔር ክብር ምስጋና ይግባው። እንዴት ነበር ትውውቃችሁ? እስቲ ከመጀመሪያም ጀምርና እንዴት ነበር ትውውቃችሁ? ያው እኔ ቀደም ሲል ነበረችኝ ባለቤት ነበረችኝ። እሷ ወደ ውጭ ልሄድ ብላ ልታስቸግረኝ ሂጂ ብዬ ልኪያት ብቻዬን ነበር የምኖረው። ብቻዬን ስኖር እቺ ደግሞ እንደዚሁ ወደ ውጭ ሀገር ልሄድ ብላ አጋጣሚ መጣ። አንድ አጎቷ አደራ ሰጥቶኝ ይሄዳሉ። ከዛ ፕሮሰሱን ስንጀምርላት ሱካር በሽታ ስላለባት መሄድ አትችይም ተባለች። ተመልሳም እንዳትሄድ እናትም አባት ይመላትም ስታዝን ጊዜ በቃ እግዚአብሔር የፈቀደውን አህል አብሬን ተሳስቤን አብሬን እኖራለንና ምንም አትጨናነቂ ምናምን ብዬ ምን መስልሻል ስላት ፈቃደኛ ሆነች። ምንም አላለችም። ያው በቃ ይሁን እንግዲህ ያለች። ይኸው 11 ዓመታችን ነው። 11 ዓመታችን እየኖርን ያለ ነው። ስታመምም ስቸገርም ሲወርቅም ስነሳ ከኔ ጋር እየተነሳች ከኔ ጋር
يتقول الله شنو عليك إخبار المسكين. لو مجمر يا ستات تشيلج بعد بيتي مونا اللبث بده يا سبكون لو كمن أنتار ما منو أنا يتنو زبايوان ملكوان منو أنا. هاي إني هناك لما ناجر يا أستاذ جنات بباهرم بمنهم لأنك بابا من تشلال نمل كمصر نبرين تولهم ورزال قبهم كقبه وحالاقن بك عليك جو دو كتقمتش تقمت كال تقمتش مسهير بمل نونجي هناك دو تلقاكتا كتبلا كشماقل لغار كاكال قدو تنياغار دو تنورا لتشمل قمت مال نبرين مروبا ملو قمت مال نبرين ولكن كسرك أسيجت ما كاكرن ينتنيال سنير ياو أبغي لما نورشال فكرت أتونيال بات أمور دالوني إني بكا بفيت إندزال لبرا يمس إندزي سي ستاي كاي راسو بكا ببزونا غر بكا استي لما نيوم لاغبانا لاين جبي ينفا فكرت أتونيال إني دس لا ياو لبات أمور دال أمور دالو بات موت كالتا لاي بموت كالتا لاين بستاكا በዮት ይያሎ ከሱ ተለይቼ አንድ ቀን ማደርም አልፈልግም ቤተሰቦቼ ጋር ሲራሱ በቃ ወዴው ነው አገሩም ብዙም ሩቅ አይደለም ወደዚህ ባምቡ በታች ጌዴ ይባላል አገር ቤቱ አሁን እሱ እዛ ሲራሱ እሱን ትቼ ሲር ባራሱ በቃ ከዚህ ማኪና ሲሳፈሩላ ተመልሼ ማገኝ ነው መስለኝ በጣም ወዳል ከሱ መለየት አልፈልግም ሲራስ ይሄድ ቁርስ አብራን ነው ምን በላ تنشي قايدا موستي ميغبي وزدش ريبوشال لا يدولولي كذا دمو مسا سادم سيوتا مساج بي واتيتشال لي انا مدولولي اندزي نو كسو ما لا يتال فالق منتن لي يچانقانيال كسو تنيش تا لي تشي قوي سيونه بوتا سي راسو بطام نو ميچانقاي اسكامي متا درس ياساسي بانيا مين ماي دي راسي سي گرمني گرمني لانداندي አንተ ወንዴ ማርያምና እንዴ 11 አመት ሞላን እንዴ ላሉ ሳስታውሱላ ምንም ቅርብ ጊዜ ተጋባን ነው መስለኝ ሰው ራሱ ፍቅራችን ሲያይ በቃ እንደዚህ ወተን ሲንገባ ምናምን በቃ እናንተ እኮ እንኳን 11 አመት ይቀርና ጋሽ ስንት አመታችሁ ነው ከተጋባችሁ ላሉ በጣም ስለምንጫዋ ስለምንስቅ ምንም አንጨነቅም እሱን ሲያዩ እንትን ይላቻል ይቀናሉ ሰዎች ራሱ በቃ ከናንተ ብዙ ነገር ነው ምን ማረላሉ ጎረቤቶች ራሱ እኔ ሲናደድ ምሱ ይመከራኛል እኔም ሰማሉ ግን እሱም ደሞ እንዳባት የሚሆናል እንደልጅም ያኛል እንደሚስት ብቻ ሳ በብዙ ነገር እንትን ለኛል ይረዳልኛል እሬ በቃ አልሰማቸውም እንጂ ሰዎቹ ይላሉ እሺ አሁን እንደዚህ አይነት ሰው አግብተሽ ሳትወልጂ ቆይተሽ ልጅልሽ አንቺ ምን ነው አይታሽ ምትቀመጪ ላሉ ሲሉኝ እኔ ምንም ማልናደድም በቃ በትግስት ነው ማሳልፎ ሳቅ ብዬ ነው ማሳልፎ እስጋብር የሰጣን ደሞ እንወልዳለን በቃ በሳቅ ነው ማሳልፎ ጤና ስጥልኝ አመሰግናለሁ በጣም ነው ማፈቀርክ ወዳሉ በቃ በጣም ነው ወድ አመሰግናለሁ ዲማማት ነው አብራ የኖር በጣም ነው ሞድክ እኔ እዚያ ላብላይ ስኖር ያንተ ምኖር መስለኝ በቃ የራሴ ምኖር አይመስለኝ ያንተ ብቻ እዚያ ላብላይ ስኖር ያንተ ብቻ ምኖር ያንተ ብቻ ተፈጠርኩ ነው መስለኝ አመሰግናለሁ እሺ እኔ ወዳለሁ እንደው ከጨዋጅ ማርል በጣም ያዝናናሽ ባለቤቴ አው ያስቀኛል በጣም ነው የሚያጫውተኝ ሲያጫውተኝ በቃ የኔ ብቻ ምኖር ነው እዚህ ጋር በቃ ያስቀኛል በቃ ሁሉ ነገር በስልክ ሆኖ የሆነ ዘፈን የሚያዝዳመጠኝ ይሄ ማዳም ይችል ያጨፍረኛል በጣም ወዳለሁ በጣም ነው ወዱ ወዳለሁ አሜን ወብዬ መጣለ ይለኛል ባልልኛ ይንገጣ በሞቴ ባልልኝ እሱም ባልልኝ ይላልውል አንተልልኝ ባመቤት ባልልኝ አንዴ ታሎ ይመጣሉ ይጄ በደል ይመጣሉ ይጄ በደል
እየተጋገዝን እንቀመጣለን ከዚህ የተሻለ ምንም ላታገኝ ትችያለሽ ወዳዲ በብልጭጮች ነገር ተታለሽ ወዳዲ እንዳት ተረጋግ ይያልኩ በቃ በርግጥ ስራ ጭሮታም ምንም ብዙም አልነበራትም የቤቱ ስራ ያን ሉያሳያት ያስተማርኳት ይሄን ዲኖ መስራ ይሄን ዲኖ መደረገው የምትሰጥሽን ምክር ስሚ ይያልኳት ከጎረቤትም ያያይሽ ለማጂ ይያልኳት በቃ ዳቪድ መስከን ይሁን እንደዚህ በቃ እንግዲህ ባለቤቴ እንደው በእኛ ባል በእኛ አባባል ሙያ ከጎረቤት ማርዋለው ይባላልና እንደው የኔ ባለቤት ሙያውን እኔ ባለቤቷን ያስተማርኳት ይያልከኝ እኔም ጎረቤታችንን ያስተምሯታል ዳቪድ መስከን ሲመጣ በጣም ነው ውጪ ቆንጭ ሲመጣ በጣም ነው የምትጨነቀው ደጅ ነው የምታየው እኔን ስታይ በጣም ደስተኛ ትሆናለች ሁሌ ይሄን አይላታለሁ እቺ ሞተርም ተበላሽታ ውጭም ከቀረው ውጭ ቀረው ካልኳት በቃ በጣም ትጨናነቃለች የት ልምጣ ትላለች በመኪናም በባጃጅም ስመጣ በቃ ቤት እስክገባ ድረስ አትገባ እስክመጣ ድረስ አትገባ በቃ ያ ሁሉ በቃ በጣም ታሳዝነኛለች ግጥ መጀመሪያ ላይ ደስተኛ አልነበሩም ብዙ ጊዜ ቆይቷል ሳንገናኝ እንከ ግዜ በኋላ በሂደት በለክሶም በምንም በምንም እየሄደች እሷም ስትጠራ ትፈልግ ለኔም ደውሎ ስነግሩ እየላኳት ምን ያልኳት እየተግባባን አንዳንድ ያሉ እየመጡ ያዩኝ እየተግባቡን መጡ እንጂ በርቅጥ በትክክል መጀመሪያ ላይ ችግሮች ነበሩና እንዴት ሰው ጠፍቶ ነው ወይ የሚል ነገርም ነበራቸው ሐሳብ ነበራቸው በኋላ ግን ያው መጥቶ ሲያው እየተግባባን በቃ አሁን እየተጠያየቅን ነው እግዚአብሔር ይመስገን ደህና ነው እንግዲህ አሁን ወለሷም እሷንም በክፉ አይኑ ያያዋት የነበረው አሁን ዳና መለስ ብሎላታ እኔ ምንም ወዳ ነው ምን እንትን የለኝም ግን ምንድነው እንግዲህ ተመልሳም ለመሄድ አገር ቤት የምትሄድበትም አልነበራትም ወደ ነበረችበት አጎታ ቤትም ለመሄድ ከልጆችም ከቤተሰብም ብዙም አለመጣጣም ኖራል በዛ ምክንያት ያው ችግርም ላሳልፍ ከጊዜም ሂደት ደግሞ የተሻለ ነገር ላይደርሳለሁ በሚል ተስፋ ነው እንጂ ተቀመጠችው ይሄን አክል ተስፋ አዝጋል ነበርም በኋላ ግን እየተጓባን እየተሳሰብን ስንመጣ ለኔም ይያዘነች መጣች አንዳንድ ነገሮችንም በቃ የሚያስፈልጉኝንም ነገሮች በቃ ምንም ሳልነግራት ራሷ እያሰበች እየገመተች ስታደርግልኝ ቆይታለች አሁን በጣም በጥሩ ሁኔታ እየተግባባን ነው ያለነው እና ክል ምንም እንረረጥ የለንም ምንም በቃ ትንሽ አንዳንድ ነገሮች ትቆጣለች ስታኮፍ ወዳው ደሞ ትረሳለች እኔም ደሞ እንዳማሏ ያዝ አድርጌ በቃ መክራታለሁ ይሄ እንዲሆን ነው እዚህ የተቆጣሽ እኮ ይሄ እንዲህ ስለሆነ ነው ይሄ ከዚህ ትምህርት መውሰድ አለብሽ ይያልኳት ይመከርኳት እግዚአብሔር ይመስገን ወዳው ደሞ መለስ ትላለች ተቀበላለች አዎ በጣም የምደሰትበት ቀናቶች ምንድነው አንዳንድ ነገሮች ጥዬ ሲሄድ ሳንቲምም ሆነ አንዳንድ ዶክመንቶችም አንዳንድ ነገሮች በቃ በሚጥልበት ሰዓት አንስታ አስቀምጣ ይሄን ነገር እንዲ አግኝቻለሁ እናምታ ታማኝነቷ በቃ በጣም ያስደስተኛል እና ምንም ሳታጠፋ ምንም ሳታደርግ አምጣ እኔ ስመጣ ይሄን አግኝቻለሁ ትለኛለች ልብስም ስታጥብ አንዳንድ ነገሮች ከውስጡ ሳገኛለች ስታገኝም ይሄን ከዛ ከልብሱ ስታገኘው ይጠቅማል ወይ ወረቀቶችም ምን እኔ ሳታሳየኝ አጥልም ይፈልገ ይሆን በቃ ይሄን ወድላታለሁ ምክንያቱም የሚጠቅምና የማይጠቅመውን ነገር መለየት እስካልቻለች ድረስ ያን ነገር መጣል ስላልነበረባት ጥላም አባታይታኝ አጣቀም በዚህ በጣም ደስተኛለች በጣም ትወድላት ምግብ እንደምትሰራው በቃ ተሰራው ምትለኝ
ማንኛውም ነገር እሷ ስትሰራ በጣም ደስ ይለኛል። ከሷ እጅ ነው እንጂ ልጆች ምትሰሩ ብዙም አያስደስተኝም። የፈለገችውን ነገር ሰርታ ብታቀርብኝ ደስተኛ ሆኜ ነው በላላት። በተለይ ሽሮ የምትሰራው ሽሮ ቆንጆ ነው እና ቡናም ስታፈላ ተረጋግታ ነው። በቃ እሷ የምታፈላውንም ቡና በጣም ተደስቼ ነው የምጠጣ። አላፈርዳንም፣ ልጅ የለንም። የመንግስት ሰራተኛ ነኝ። ያው መጠነኛ ነው የመንግስት ደሞዝ መቼም እንደሚታወቀው። ከዛችሁ ያችንም ቆጣጥቤን ምን ብለን ነው የምንኖረው። በእሷ ነው ነው፣ ሌላ ምንም ገቢ የለንም። እሷ ነች በትንሽ ነገር ታኮርፋለች፣ ወዲያው መለስ ትላለች። እኔ በጣም እችላለሁ ብዙ ነገር፣ ከእድሜም አንጻር ይሁን ምን እንጃ፣ ብቻ ብዙ ትዕግስት አለኝ። በጣም አልፋለሁ ሁሉ ነገር። በኋላ ደግሞ ለእሷ ማስረዳታለሁ፣ ከተረጋጋች በኋላ ይሄ እንዲህ እንዲህ ስለሆነ ነው። ሌላ ሰው ብሆን እንደዚህ እንደዚህ አይችልሽም፣ አያሳልፍልሽም። እኔ ግን እንደዚህ ትዕግስቱ ስላለኝ ነው ምናምን ብዬ እንድታውቅ አደርጋለሁ። ያንን ትገነዘባለች፣ እሷም ትረዳለች። እንዴት ነው አንደኛ እሷ ልጅ ናት፣ አንተ ሽማግሌ ነህ፣ እዛ ላይ አካል ጉዳተኛ ነህ። እንደው በቃ ሁሌ እንደተቸገርኩ እንደሆንኩ ብላ ጎረቤትም አታስቸግርም፣ ወደ ወዲም አትልም። እግዚአብሔር መርቆ ነው ሰጠህ፣ እንዴት ነው ምናምን ይላሉ። በቃ በስመ አብ እግዚአብሔር ይመስገን፣ የትም አትልም ይላሉ። በቃ እሷም የትም ሄዳ እንዲያርጉልኝ እንዲያርጉልኝም አትልም፣ ሰውም አታስቸግርም። ካጣንም ካገኘንም ቻል አድርጋ ነው ቤት የምትቀመጠው። እንደው ጎረቤት ጡል ጡል ብሎ የሚሄዱ ሴቶች አሉ፣ እንደነሱ አትሄድም እሷ። በሰዎችማ ማዝነው በቃ ሁሌ በቃ ሰው ጠፍቶ ነው ወይ ጤነኛ አታ ነው ወይ ይሄን ያገባችው ለእሷም ይላሉ፣ ለእኔም ይላሉ። እንዴት አገኘሽ፣ እንዴት አገኘሃት፣ እንዴት ይሻለች የሚሉም አሉ። በቃ እንግዲህ እግዚአብሔር ልቧን አራርቶልኝ ይሆናል እያልኳቸው እንትን እላለሁ። እውነት ነው። በጣም ሰው መቼም በጣም በማይመለከተው ነገር ሁሉ ገብተው እንትን ይፈተፍታል። እግዚአብሔር ይመስገን ግን እኛ ዛሬ ደርሰናል። እሷም አሰማም ብዙም እኔም አልሰማም። ተሳስበን ተማምነን ነው የምንኖረው። የእድሜ ልዩነታችን ትዳራችን ላይ ችግር ፈጥሯል ብለህ ታስባለህ? እኔ በበኩሌ ምንም ፈጥሯል አይደለም። አንዳንዴ በቃ እሷ ስትበሳጭ ልጅነት ስለያዛት ነው የምል ነገር አለኝ። እሱም ግንዛቤ ውስጥ አስገብቼ አይላታለሁ። ስትበሳጭ ምን ስትል ልጅነትም ስላለ ለዚህ ይሆናል የምል ነገር ስላለኝ መልሼ መክራትና ኢንቴንቲቭ ስለሆነ ነው ምናምን ብዬ እመክራታለሁ፣ ትቀበላለች። መጠየቅ ይቻላል እድሜ? አዎ እኔ አሁን 59 ዓመቴ ነው። እሷ ወደ 27 ዓመቷ ነው። እኔ መግባባታችን ላይ እንትን የምለው እሷ የምጠላቸውን ነገሮች እኔም አልወድላትም። በቃ ልክ እሷ የምጠላውን ነገር ተረድቻት እሷ የማትፈልገውን ነገር አላደርግም። ሁለተኛ ነገር ደግሞ እሷ በቃ የተሻለች እንድትሆን ከአካባቢውም ለእይታም ለምንም የተሻለች እንድትሆን ጥረት አደርጋለሁ። በተሻለ መጠን ልብሷን እንድታጥብ፣ ሰውነቷን እንድታጠራ፣ ጸጉሯን እንድትተካከል በቃ ሁሉ ነገር እንትን እላታለሁ፣ እመክራታለሁ፣ እንከባከባታለሁ። በተሻለ እኔም እንደዛው እሷም እንደዛው በቃ ልክ ፕሮግራም አለኝ። ገላይንም ስታጠብ ታጥበኛለች። ልብሴንም በቆሹ አቅም ልብሴ በቃ አጽርታ ቁጭ አድርጋ በሚቀይርበት በምታጠብበት ጊዜ በቃ ንጹህ ልብስ ነው የምታቀርብልኝ እና በዛ በዛ በጣም ነው ደስ የምትለኝ። ቤት ውስጥ ምን ታግዛታለህ? ከምክር በስተቀር ምንም ቤት ውስጥ እንኳን የማግዛት ምንም ነገር የለም። ከምክር በስተቀር ትላለች አንዳንዴ ትላለች። ግን የሆነ በቃ ምንም ውሸት ነገር አልናገርም፣ ምንም አላግዛትም። በቃ ራሷ ችላል፣ በቃ ተፍጫ ችላል እንትን የምትለው በጣም ነው ወድሽ። ለወደፊትም እንደዚሁ አይነት የያዝሽውን አላማ የያዝሽውን አሰራር ምንም ሳትለውጭ በዚሁ እግዚአብሔር ልቦናሽን ሳይለውጥ እንዳያቆይሽ እመኝልሻለሁ። በጣም ወድሻለሁ፣ አፈቅርሻለሁ።
ጎበዝ ነው ያለው ነገር ቤት ውስጥ ይዞ ይመጣል። ደሞስን ሲወስድ ውጭ ላይ አጠፋም። ከውጭ መጠቀም አይወድም፣ ቤት ውስጥ ነው የሚፈልገው ሁሉም ነገር። እዚህ ሊን ይመጣል ሁሉም ነገር ያለው ነገር የቤቱ ያስባል። እንደ አባትም እንደ ባልም ያስተዳድረኛል። ለጊዜው ሲጠይቀኝ ደንግጬ ነበር ፈርቼም ነበር። ከዛ ሳስብበት አልኩና ሳስብበት ይህ ነገር ደግሞ እንደዚሁ በአደጋ እንደሆነ ሰምቻለሁ። እንደዚህ ተወልዶ አይደለም ሲባል ሰምቻለሁ። በፊት በይሳት ነው እንደዚህ ሆነ ሲሉ ሰምቻለሁ። ከዛ ይህ ነገር አሁን እኔ ራሴ መኪና ወይ ቢገለበጥብኝ ወይ እሳት ላይ ቢወርቅ እንደዚህ ሲሆናሉ አይኔም አልኩና አሰብኩ። አባቴም በአደጋ ምክንያት ነው ሞተ። በዚህ ሰዓት ቢኖር እሱም እንደዚህ ሆን አልነበረ አልኩና አሰብኩበትና በቃ የሻልኩ ስጠይቀኝ እንደዛ ነው ያገባኝ። በአንድ ቀን ነው ሲያልሽው ወይስ አስበሽ ስጠይቀኝ? በቃ በአንድ ቀን ነው። ምን መልስ አልሰጠውም። የሻልኩ በቃ ስጠይቀኝ እሺ በቃ አልኩና ዝም አልኩ። ምንም እንደዚህ ነገር በሱ ላይ እንደዚህም ቢብልም ወይ ከዚህ ሲሄድም ወይ መኪና ብገለበጥብኝ ወይ አባቴ ራሱ ብኖር በዚህ ሰዓት እንደሱ ይሆናል ነበረ ብዬ አሰብኩ። የእንጀራ እናቴ ስለነገረች አባትሽ ሲሞት እጁ ምናምኑ ተቆራርጦ ነው ተቀበረ ስለስ አለችኝ። እኔ ልጅ ነበርኩ እዛን ብዙም አላስታወስም፣ ሬሳም አላየውም ነበር ስትለኝ አባቴ ባይሞት ኑሮ እጁም ተቆርጦ እግሩም ተቆርጦ ነበረ ሚኖር አልኩና አሰብኩና እኔም ደግሞ ወይ መኪና ብገለበጥብኝ እንደዚህ ሆናል ወይ ብዬ ፈራውና ይሻልኩ። በቃ ቤተሰብ ብሎኛል። ቤተሰብ እሱ በቃ ከሱ ጋር አልሄድኩም ነበር በፊት ላይ ነገር ቤት ሲሄድ በቃ አንቺ አረባ ጋር ትሄጃለሽ ብለ ወደ ትልቅ ቦታ ስንጠብቅሽ በቃ መጨረሻሽ እንደዚህ ሆኖ ቀረ አሉኝ። ከነስሉኝ በቃ እኔ ከተመቸኝ እናንተ ምንም አያገባችሁም ዝም ይባሉ በቃ የኮ እግዚአብሔር ነው ሰጠኝ፣ ምንም ማድረግ አልችልም አልኳቸው። ከዛ ደግሞ አታፍርም ትመጫለሽ ወደዚህ እያሉኝ ያበሳጩኛል ነበር። ከዛ እኔም አልመጣም እናንተም አትምጡብኝ በቃ እኔ ተሸግሬ ወደ እናንተ አልመለስ ምን አጸነቃችሁ ብዬ ወደ 2 ዓመት ምናምን ነገር ቤት መሄድ ያቆምኩ ዝም አልኳቸው። ስልክም አልደውልም ስልካቸውም አለኝ ግን አልደውልም። እነሱ እንደምደውሉም ስልኬ በቃ ላነሳም ዘግቼ በቃ እነሱ የሚያውቁ እንትኑ ዘግተን ቁጭ አልኩ ዝም ብዬ። ከዛ ሲናፍቁኝ ደግሞ ሄድኩ። ሲሄድ ደግሞ እኛ ከተመቸሽ ኑሪ፣ እኛ እኮ የአንቺ ብለን ነው እኛ ትልቅ ቦታ ስለምናስብሽ ነው በቃ እንጂ እኛ ምን ያጸነቀን ከሆነልሽ አሉ። ከዛ ራሳቸው ደግሞ ፍቅር መስጠት ጀመሩኝ፣ ራሳቸው መቀራረብ ሲጀምሩኝ እሺ ብዬ አቀራረብኳቸው። በዛ ነው ተስማምተን የኖር የባለቤት የሚወድለት ነገር አሁን በጣም መጠጥ ውጭ ላይ አይጠጣም። ከሰው ላይ ሰው መጠጥ ጠጥቶ ሰክሮ ሲገባ አልወድም፣ ይናደዳሉ። በልጅነቴም አልወድም፣ ፈራሉ። እሱ ውጭ ላይ አይጠጣም። በቃ በጣም የሚወድለት ደግሞ እኔ የሚወድ ምግብ የሆነ ነገር በልቤ ከናፈቀኝ ዛሬ ይህ ነገር ብበላ ምናምን በልቤ ካል እሱ ማታ ላይ እንደምን ወይዚ ውስጥ አርጎ ይዞ ይመጣል ወይ ሞተሩ በሰራችው ጊዜ ደግሞ ሞተሩ ላይ ይዞ ይመጣል። ከዛ ሲመጣ ደግሞ አሳየኝም አስቀምጪ አስገብተሽ አስቀምጪ ለኛል። ከዛ ሲከፍተው እሱ ነገር ነው እኔ የነፈቀኝ ነገር ነው። በጣም ደስ ይለኛል። እሱን ወድለታል። ሳቅ እንደዚህ ነገር አምጣልኝ ሳልል በልቤ ከናፈቀኝ የሆነ ነገር እኔ ሳላቅ ይዞልኝ ይመጣል እዚያ ቀማታው ላይ። ከዛ ሲከፍቶ ሲያይ ደስ ይለኛል። ስልክ ቁጥሬ 0911 36 45 01 ነው።